ከአንድ አመት በላይ በዘለቀው ጦርነት በአገሪቱ የጦር ሰራዊት አባላት እንዲሁም በንጹሃን ዜጎች ላይ በሰብአዊነት ላይ የተፈጸመና የጦር ወንጀል ሊባሉ የሚችሉ የመብት ጥሰቶች መፈጸማቸው በሀገር ውስጥና ዓለም አቀፍ የሰብአዊ መብት ተቆርቋሪ ተቋማት ተረጋግጧል። ማሳያዎቹም አሰቃቂ ግድያዎች፣ ማሰቃየቶች፣ በኃይል ማፈናቀል፣ ሴቶችን በጅምላ አስገድዶ መድፈር፣ የንብረት ዘረፋና ውድመት፣ የእንቅስቃሴ ገደቦችና ሌሎችም ሆነው ቀርበዋል። ለመሆኑ የዚህ አጥፊዎች በምን ሁኔታ ይጠየቁ ይሆን? በአምቦ ዩኒቨርሲቲ የህግ መምህሩ አቶ ሚኪያስ በቀለ በእንደዚህ አይነት በተጠናና በታቀደ ሁኔታ በሰፊው በዜጎች ላይ የሚፈጸሙ የሰብአዊ መብት ጥሰቶች ወንጀሉ የተፈጸመባቸው ሀገሮች የሚሆኑ ወንጀሎቹን የመሩና ያስተባበሩትም በሀገር ውስጥና ዓለም አቀፍ ፍርድ ቤቶች ይጠየቃሉ ብለዋል። እነዚህን ወንጀሎች ያስተባበሩት ላይ የሚኖር የእንቅስቃሴ ገደብ ሊሆን ይችላል፣ የኢኮኖሚ ማዕቀብ ሊሆን ይችላል፣ እንደዚሁም ኃይል አይነት እርምጃ ሊወሰድ ይችላል። እነዚህ ወንጀሎችን ለማስቆም እንዲያግዝ በሚል ማለት ነው። የግለሰብ ተጠያቂነት ደግሞ ሁለት አማራጮች ሊኖሩ ይችላሉ። አንድ በሀገር ውስጥ ፍርድ ቤቶች የሚኖር ተጠያቂነት ሲሆን፣ ሌላ ደግሞ በዓለም የወንጀል ፍርድ ቤት የሚኖር ተጠያቂነት ነው። በሀገር ውስጥ ፍርድ ቤቶች ስንል አንድ የሲቪል ፍርድ ቤቶች አሉ፣ ሌላ ደግሞ የጦር ፍርድ ቤቶች አሉ። ነገር ግን ያው የሀገር ውስጥ ፍርድ ቤቶች እንደዚህ አይነት ታላላቅ ወንጀሎችን ለመቅጣት የራሳቸውን ኃላፊዎች አሳልፈው ይሰጣሉ የሚለው አጠያያቂ ነው። እንደዚሁም የፖለቲካ ወንጀሎች ስለሆኑ እነዚህ ትላልቅ ወንጀሎች ስለሆኑ ማስረጃ የማጥፋት አጋጣሚ ሊኖር ይችላል። ስለዚህ ስልጣኑ ቢኖራቸው የሀገር ውስጥ ፍርድ ቤቶች ነገር ግን እነዚህ ወንጀሎች ለመቅጣት ያላቸው ፍላጎት በአዲስ አበባ ዩኒቨርሲቲ የህግ ትምህርት ክፍል የሰብአዊ መብቶችና ዓለም አቀፍ ህግ መምህሩ ዶክተር ወንድማገኝ ታደሰ ከተጠያቂነት በፊት አሁን መቅደም ያለበት ችግሩን ማስቆም መሆኑን ይጠቅሳሉ። ተጠያቂነት ለማስፈር በዋናነት በሀገር ውስጥ ሲስተም ነው መሆን ያለበት። የሀገር ውስጥ ተቋማት አሉ፣ ፍርድ ቤቶች አሉ፣ ሌሎችም ተቋማት አሉ። በእነሱ አማካኝነት ነው ሊሰፍን የሚገባው። በእነሱ ተቋማት ስምምነት የለም ከተባለ ዓለም አቀፍም አህጉራዊም ተቋማት በፈቃደኝነት የኢትዮጵያ መንግስት ፈቅዶ ለምሳሌ የሚገቡበት አጋጣሚ ሊኖር ይችላል። በጦርነቱ የተነሳ በየቀኑ ሰዎች እየሞቱ ነው፣ እየተፈናቀሉ ነው። መጀመሪያ አሁን ያሉት ጥሰቶች መቆም አለባቸው። የህግ መምህሩ አቶ ሚኪያስ በቀለ ኢትዮጵያ አንድም የዓለም አቀፉ የወንጀል ፍርድ ቤት አባል ባለመሆኗ፣ በሌላ በኩል የተባበሩት መንግስታት የጸጥታው ምክር ቤት የሰሜኑ ጦርነት የዓለም ስጋት ነው የሚል ድምዳሜ ላይ ባለመድረሱ የተጠያቂነቱ ዳኝነት በሀገር ውስጥ ፍርድ ቤቶች ሊከወን ይችላል ብለዋል። የተባበሩት መንግስታት የጸጥታው ምክር ቤት እነዚህ ወንጀሎች ለአንድ ቀጠና ወይንም ለዓለም ሰላምና ደህንነት አደጋ ናቸው ብሎ የሚወስድ ከሆነ ወንጀሎቹን የዓለም ወንጀል ፍርድ ቤት መርምሮ እንዲቀጣ አሳልፎ ሊሰጠው ይችላል ማለት ነው። የጸጥታው ምክር ቤት አባላት እስካሁን ድረስ የትግራይ ጦርነት ራሱ የቀጠናው ብሎም ደግሞ ለዓለም ሰላምና ደህንነት አደጋ ነው ወደሚል ድምዳሜ የደረሱበት አጋጣሚ የለም ማለት ነው እስካሁን ድረስ። ዶክተር ወንድማገኝ በበኩላቸው የሀገር ውስጥ የፍትህ ተቋማቱ ገለልተኝነት ላይ ጥያቄ እንዳላቸው በማንሳት አሁን ሊቀድም የሚገባው የመረጃ ማሰባሰብና መሰል ጉዳዮች መሆኑን ይጠቅሳሉ። ጥሰቶች መመዝገብ አለባቸው። ጥፋተኛ ማን እንደሆነ መመዝገብ አለበት፣ ነጻ በሆኑ ተቋማት ማለት ነው። የዚህ የኢትዮጵያን ችግር ስናየው ላለፉት 20ና 30 ዓመታት ተቋማትን የመውደም ስራ ተሰርቷል። መሻሻሎች እየታዩ ነው፣ ግን የዛ ውጤት ናቸው። መፍትሄ መገኘት ያለበት ኖርማሊ ወዲያውኑ ነው፣ ወዲያውኑ በተከሰተ ጊዜ ነው። አሁን ልዩ ሁኔታ ላይ ነው ያለ ነው፣ ጦርነት ላይ ነው ያለ ነው። አሁን እንስ መፍትሄ ብንል የትኛው ሀገር ውስጥ ተቋም ነው አሁን ነፃ ሆኖ ለፍትህ ሲል ለተበደሉ ሲል መፍትሄ መስጠት የሚችል የትኛው ተቋም ነው ያለው ጥያቄ መነሳት አለበት። ሁለተኛ ደግሞ አሁን እንደምናየው ነፃ የሆነ ሀገር የትኛው ነው? ለምሳሌ የዓለም አቀፍ ኮሚኒቲው እኛ ላይ አድሟል፣ አሜሪካም ሌሎች ሀገራትም እንደዛ እያለ እያሰበ የትኛውን ነፃ የሆነ ሀገር ነው ለምሳሌ በዚህ ፍትህ ስርዓት ውስጥ ማስገባት የምንችለው? ይሄም አስቸጋሪ ነው። ስለዚህ ሁኔታዎች ቅደም ተከተላቸውን መጠበቅ አለባቸው። ይህ የሰሜኑ ኢትዮጵያ ጦርነት ካስከተለው የሰብአዊ መብት ጥሰት ባለፈ ኢትዮጵያን ለድርብርብ የውጭ ተጽዕኖ ዳርጓታል። ህግንም በመደበኛው ሁኔታ እንዳታስከብር ጫና ፈጥሮባት የአስቸኳይ ጊዜ አዋጅ እንድትደነግግም አድርጓታል። ለዲደብሊው ሰለሞን ሙጬ ነኝ ከአዲስ አበባ። ከሳምንታት ወዲህ በዩናይትድ ስቴትስና በዩናይትድ ኪንግደም መንግስታት የተጀመረውና ሌሎች የአፍሪካ ሀገራትም ጭምር የተከተሉት ዜጎቻቸው ወደ ኢትዮጵያ እንዳይጓዙ የማስጠንቀቅና የማስወጣት እርምጃ ሌላው የጦርነቱ ዳፋ
ያሳየው ገጽ ነው። በአዲስ አበባ ዩኒቨርሲቲ የአፍሪካ ጉዳዮች ተመራማሪው ዶክተር ሳሙኤል ተፈራ የአገራቱን እርምጃ የተጋነነ የማስፈራሪያ ዘመቻ ብለውታል። የህወሓት ኃይሎች የኢትዮጵያ መከላከያ ሰራዊት በሰሜን የነበረውን ኮንቲንጀንት ፎርስ ከመጡ በኋላ ባለፈው አንድ ዓመት ሀገሪቷ ውስጥ በተለይም በሰሜኑ ክፍል ሰብአዊ ቀውሶች፣ መፈናቀሎች፣ ግድያዎች፣ ንብረት መውደም እየተፈጸመ ይገኛል እና ይህንን አስመልክቶ ደግሞ ኢትዮጵያ መንግስትን አቋም በሚጻረር መልኩ ምዕራባውያን መገናኛ ብዙሀኖችን ጨምሮ መጀመሪያ አካባቢ ላይ ያው ካለመረዳት የመጣ ጫና ይሆናል በሚል ብዙዎች ያንን ለማስረዳት ጥረት እያደረጉ ይስተዋሉ ነበረ። በቅርብ ጊዜ የተረዳነው የመጣ ነው ግን ኦርኬስትሬትድ የሆነ ኮንስፓይረሲ በኋላ ያለበት በትክክልም ኢትዮጵያ በቀጠና ውስጥ ያላት ሚና እንዲወድቅ የመፈለግ የሚመስል ግልጽ የሆነ የተቀናጀ የሀሰት ዘመቻ ፕሮፓጋንዳ ተከፈተው። ዶክተር ሳሙኤል ከሱዳን እስከ ዛምቢያም ጭምር የተላለፈውን ጥሪ የተቀናጀ የሚመስል ስራ ኢትዮጵያውያንና ዓለም አቀፉ ማህበረሰብ ላይ መደናገጥን ለመፍጠር ያለመ ሊሆን እንደሚችልም አንስተዋል። ችግሩ አለ፣ እሱ የሚካድ አይደለም። ግን አለመረጋጋት እንዲፈጠር፣ ሰብአዊ ቀውስ እንዲስፋፋ የምዕራቡ ዓለም በሚዲያ ፕሮፓጋንዳና መንግስታትን ጨምሮ ያላሰለሰ ጥቃት እያደረጉብን ይገኛሉ ብለን ብንል ማጋነን አይሆንም። መሬት ላይ ያለው ሀቅ ግን ያ አይደለም። ዜጎችን በተለመደ የስራ ቦታቸው ላይ ያሉት ችግሮቹ ካሉባቸው አካባቢዎች በስተቀር ከተለያዩ አፍሪካ ሀገራት የተውጣጡ የጋዜጠኛ ቡድኖችን እየተነገረ ያለው እና ሀገር ውስጥ ያለው ሁኔታ ማይገናኝ መሆኑን እየዘገቡም አይተናል። አንዳንዱ ግልጽ ለማድረግ ያህል ኦርኬስትሬትድ እንደሆነ የምታውቀው ለምሳሌ የዛምቢያው ፕሬዚዳንት ዛምቢያን ከአዲስ አበባ ሊቫኩዌት አድርገዋል ሲሉ ኢቫኩዌሽን የኤመርጀንሲ ኮንሰፕት ነው። ከዛ በኋላ ደግሞ ኢሚዲየትሊ ሰዓታት ባልሞላ ጊዜ ውስጥ የአሜሪካ መንግስት በተለይ የዩኤስኤድ እርዳታ ለዛምቢያ መንግስት ወደ 30 ሚሊዮን ዶላር ድጋፍ እንዳደረገ የሚገልጽ መልእክት ፖስት አድርገዋል። በሰሞን ከፋው በኩል እና ቲት ፎር ታት ይመስላል። በአጭሩ ስታየው ይህንና መሰል ሌሎችም እንቅስቃሴዎች ዜጎቻችሁን አስወጡ የሚል ቅስቀሳዎች አፍሪካ ውስጥ ያሉ ሀገራት ተባብረው መስራት የሚችሉበትን ፖሊሲ የሚያራምድን ሀገር ሉዓላዊነትን በመድፈር ዘመቻ ነው ብዬ ነው ለማለት እንችል። የእርምጃ ውጤት ወዴት ያምራ ይሆን? የተስተዋለው የዲፕሎማሲ ክፍተት ካለስ እንዴት ይታረም ይሆን የተባሉት ባለሙያው እሱ ወደፊት ያው የሚታይ ነው የሚሆነው። የኢትዮጵያ መንግስት እስካሁን ድረስ ባለው ሁኔታ ኮሚትመንቱን አሳይቷል። ሀገር ወዳድ ህዝብ ነው። ችግር ሲመጣ የሀገርን ብሔራዊ ጥቅም የሚነካ እንቅስቃሴ ሲኖር ልዩነቱን ትቶ ለሀገሩ ሊሞት ነው ያለው እና ያንንም ይመስለኛል እያየ ያለ ነው። አሁን በጊዜ ሂደት ሁሉም መፍትሄ አግኝቶ ይስተካከላሉ ብዬ አስባለሁ። ድክመቶች ይኖራሉ። ትልቁ ችግራችን ህዳሴ ግድብ መገንባትን ተከትሎ ከግብጽና ከሱዳን ቅሬታዎች በእጅ አዙር የተለያዩ ኃይሎችን ለማሰለፍ የኢትዮጵያን ፍላጎት ለማኮስመን ሲደረጉ የነበሩ እንቅስቃሴዎች እና የእነሱ አጋሮች የምትላቸው አሁን ምዕራቡ ዓለም የኢትዮጵያ መንቀሳቀስ መነሳት በጋራ ሆኖ ሲሰሩ የነበሩት ስራ ላይ በዛን ወቅት ጀምሮ ከትፓተሩ ስናይ አንደኛው የኛ ድክመት ዲፕሎማሲው ብቻም ሳይሆን በመገናኛ ብዙሃን ስራ ጋር የተያያዘ ነው። እውነት ይዘህ ያስከውን እውነትና ሀቅ እሳት የማጥፋት ስራ ሳይሆን ጉዳዩ ጫፍ ከመድረሱ በፊት ከአንተ የሚጠበቅብህን ስራ በመስራት እውነታውን ለዓለም ማስረዳት ላለማመን ሙሉ የተገዘተውን ፖለቲካ የሚያራምደውን ኃይል ሳይሆን ግራ መጋባት ውስጥ ያለውን ኃይል እና ሚዲያ ግልጽ ምን እንደሆነ ማስረዳት ላይ በኢትዮጵያ በኩል ከፍተኛ ድክመት ይታያል። ለሰሜን ኢትዮጵያው ጦርነት አንዳች የሰላም መፍትሄ የምታጣለት ከሆነና ከተራዘመስ ሀያላኑ ሀገራት በኃይል እጃቸውን ያስገቡ ይሆን? ዶክተር ሳሙኤል ተፈራ በምላሻቸው ጊዜ የሚፈታው ነው ብለውታል። ብሉምበርግ ለትናንትና መሰል የሚወጣውን ጽሁፍ ስና ኢትዮጵያ ውስጥ ያለውን ሰላም ለመስፈን አሜሪካ ወታደሮቿ መላክ አለባት ይሆን? በኢትዮጵያ ውስጥ ያለው ዶሜስቲክ ኦፒኒየን ያንን ባይፈቅድም ፕሪቴክስቶች፣ ውዥንብሮች ወደዛ የመሄድ አይነት አዝማሚያ አለ። አደጋውም ከባድ ነው። ኢንተረስት የለም ለማለት ይከብደኛል። ሁሉንም መንገዶች ተጠቅመዋል። ጊዜ ሂደት የምናየው ነው። እንደዛ ይደፍራሉ ብዬ አላስብም። በትናንትናው ዕለት አዲስ ወቅ በተባለ የውይይት መድረክ ላይ ተገኝተው ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ አሁን በኢትዮጵያ ላይ ከተከፈቱት ጦርነቶች የከፋው የመረጃ ውዥንብርና ፕሮፓጋንዳን የመፍጠር ነው ሲሉ ተደምጠዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በፊናቸው ዲፕሎማቶች እንዳይደናገሩ መረጃዎች በየጊዜው እየተሰጣቸው ነው ማለታቸው ይታወሳል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ። የሐረሪ ክልል ጠቅላይ አቃቤ ሕግ አቶ አዩብ አህመድ ለዶይቼ ቬለ በስልክ በሰጡት መረጃ እንዳስታወቁት በክልሉ በአሸባሪነት ከተፈረጁት የህወሓትና ኦነግ ሸኔ ቡድኖች ጋር ግንኙነት ያላቸውና የክልሉን ጸጥታን በማደፍረስ የተጠረጠሩ ከ300 በላይ ሰዎችና የተለያዩ ቁሳቁሶች በቁጥጥር ስር ውለዋል። ይህንን አዋጅ ለማስፈጸም ይህንን አዋጅ ተግዳሮት ውስጥ ለማስገባት ይህ አዋጅ እንዳይጠቃ ማለት በተለያዩ ሽብር ተግባሮች የሚሰማሩ የሽብር ዓላማን ያነገቡትን ቡድኖች ከዓላማ ጋር የሚደግፉ ፋይናንስ የሚያደርጉ የእነሱን ሀሳብ በመውሰድ ሀሰተኛ ወሬ የሚያሰራጩ ማህበረሰቡን ትሬት ውስጥ የሚከቱ ለህብረተሰቡ መንግስት ላይ እምነት እንዳይኖራቸው የሚያደርጉ ግለሰቦች መኖራቸው ይታወቃል። ከዚህ አንጻር እንግዲህ በክልሉ ደረጃም በዚህ ጉዳይ የተጠረጠሩ ሰዎች በህግ ስር በቁጥጥር ስር እየዋሉ ያሉበት ሁኔታዎች አሉ። እስከ
ትላንትና ፓትረክ ወደ 230 ሰዎች በግብር ፍርፍር እንደዋሉ ነው። ከዛላ ከማታረከው 300 በላይ ምን ሰዎች ደግሞ በዛልክ እየጀመሩ የጣጣ ካላከት ትሪያውላችሁ ያሉበት ሁኔታዎች አሉ። ፋይናንሲንግ ከዚህ ጋር ታይዞ እንግዲህ የተለያዩ ጦር መሳሪያዎች፣ የተለያዩ የጦር ሜዳታዎች እና የተለያዩ ወንጀልን የሚያመላክቱ ኢንስትሩመንቶች እየተያዙ ነው ያሉት። አቶ አዩብ በወንጀል ተጠርጥረው የተያዙ ሰዎችን ምርመራ የሚከታተል የምርመራ ቡድን መቋቋሙንም ተናግረዋል። ከዚህ ጋር ተያይዘው በክልሉ ደረጃ የምርመራ ቡድን ተቋቁሟል። ይህንን ነገር የወንጀል እስክለተኑን በደንብ የሚያጣራ ንጹሐንን ምናልባት እዚህ ውስጥ ኢንቮልቭ ነው እንዳይጎዱ ቢናርጎ በምርመራ የሚያወጣ ሳይመልቲኒቲ እነዚህ በአዋጁ ብቻ የታቀፉ ክልከላዎችን ደግሞ የተላለፈው ከሆነ እነሱን ኢሚዲየትሊ ወደ ፍርድ ቤት ሄዶ ሳት 3 ዓመት ከ10 ወር መገ የሚያስፈታ ወንጀል የሚያስፈታ ከዛ የዘለለ ከሆነ ደግሞ በመደበኛ ህጎች ምርመራቸው ተጠናቆ ክስ የሚከፈትበት ሁኔታዎች አሉ። ግን በተደራጀ መልኩ ምርመራም ተጠናቅሮ እየተካሄደ ያለበት ሁኔታዎች አሉ ማለት ነው። በሌላ በኩል ድል ያለ መስዋዕትነት አይገኝም ያለው በክልሉ 7 የፖለቲካ ፓርቲዎችን ያካተተው የፖለቲካ ፓርቲዎች የጋራ ምክር ቤት በበኩሉ በሀገሪቱ የተጋረጠውን ችግር በጋራ ለመፍታት ህብረተሰቡ የሚችለውን እንዲያደርግ ጥሪ አቅርቧል። ድል ያለ መስዋዕትነት አይገኝም። ከድል ወይም ከምስራች ዜና ጠባቂነት ተላቀን ራሳችንን ወደ ድል ፈጣሪነት እስካላሸጋገርን ድረስ በምንም ተአምር ድል ልናስመዘግብ አንችልም። በሐረሪ ክልል የምንገኝ ነዋሪዎች ስልጠናውና አቅሙ ያለን ወደ ጦር ግንባር እንዝመት። በገንዘብ፣ በቁስ፣ በደም ልገሳ፣ በሀሳብና በአገልግሎት ከጸጥታ አካላት ጎን እንቁም። አካባቢያችንን ነቅተን እንጠብቅ። አጠራጣሪ ነገር ስንመለከት ለህግ አካላት ብቻ እናሳውቅ። የህግ የበላይነትን እናክብር፣ እናስከብር። የጠላትን ፕሮፓጋንዳ አናዳምጥ። በመጨረሻ እኛ ኢትዮጵያውያን ወደ ጦርነት የገባ ነው ተገደን ሲሆን ጦርነቱንም ያካሄድ ነውና የምናካሄደው ሰላምን ለመግዛት የግዴታ ውድ ዋጋ መክፈል ስላለብን ብቻ ነው። ኢትዮጵያ ታሸንፋለች። ኢትዮጵያ በተለያዩ ጊዜያት ሲያጋጥማት የነበሩ ችግሮችን ለመቀልበስ ልጆቿ ሲወጡ ሲወርዱ መኖራቸው ይታወቃል ያለው የጋራ ምክር ቤቱ በአሁን ሰዓት በአገሪቱ ላይ የተጋረጠውን የተቀናጀ አደጋ በመመከት ለድል እንበቃለን ብሏል። ኢትዮጵያ በዘመናቶች ሁሉ የውስጥና የውጭ ጠላቶቿ ሲፈትኗት የኖረች በየዘመኑ ያለፉ ልጆቿም ኢትዮጵያ ያጋጠማትን ፈተና ለመቀልበስ ሲወጡ ሲወርዱ የኖሩ መሆኑ የታወቀ ነው። ዛሬም ከአሸባሪው ትህነግ ጀርባ የመሸጉ የኢትዮጵያ ጠላቶች ድብቅ ጦርነት በመክፈት ሀገራችንን ከድህነት አረንቋ ለመውጣት የሚታደርገውን ሁለንተናዊ ጥረት ለማደናቀፍ የተቀናጀ ጦርነት፣ የሚዲያ ጦርነት፣ የኢኮኖሚ እቀባ፣ የፖለቲካ አሻጥር ወዘተ ከፍተው ሀገራችንን ቢፈታተኗትም ከሁሉም ነገር በፊት ሀገራችንን አስቀድመን ዛሬም እንደ ቀድሞ አባቶቻችን ኢትዮጵያ ያጋጠማትን ፈተና በድል እንደምንወጣ ታሪካችንን በወርቅ ቀለም እንደምንጽፍ አንጠራጠርም። በሐረሪ ክልል የጸጥታ ስጋትን ለመቅረፍ በሀገሪቱ የታወጀውን የአስቸኳይ ጊዜ አዋጅ መሰረት አድርጎ የሰዓት እላፊ ገደብና ሌሎች እርምጃዎች በመወሰድ ላይ ናቸው። ለዲደብሊው ዘገባ መሳይ ተክሉ